ወራህመቱላሂ ወበረካቱሁ። ድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ይናል አልሐምዱሊላህ፣ ተደራራቢ ምስጋና ይገባው። ሲቀጥል ለሀገራችን ያው ሁላችንም እንደተጨነቅን ሁላችንም እናውቃለን፣ ሀገራችን በከባድ ሁኔታ ላይ ነው ያለ ነው። ነገር ግን እኛ ትንሽ መስመር እየሳትን ነው ማለት ነው። ማለት በአጭበርባሪዎች ምንም ፍንጭ ሳይሰሙ በትንሽ ነገር እያካበዱ ተመታ ቀረ የሚባለው በጣም ውሸት ነው ማለት ነው። እና ብዙ አትከታተሉ። ለሀገራችሁ ዱዓ ማድረግ ተፈልጋችሁ ከልባችሁ ዱዓ አድርጉ፣ ጸልዩ፣ አለቀ። ከዛ ውጭ ግን ይሄ በዚህ ወጣ በዚህ ወረድ የምንለው ነገር ይጎዳናል እንጂ አይጠቅመንም። ሲቀጥል ደግሞ ግድ ያላችሁ እህቶች ማለት ነው ስልክ እየሰራ ነው፣ ማዋራት ትችላላችሁ፣ መደወል ትችላላችሁ። ግን እየደጋገማችሁ ሞክሩት ማለት ነው፣ ተስፋ አትቁረጡ። ስልካቸው ባትሪት ያለው ስልክ ይሰራል ነው፣ አልፎ አልፎ ነው የሚሰራው። እና አገር ያው እኛ እንደምናየው በዚህ በሚዲያ አይደለም መካነ ሰላም ገብተዋል የሚባለው፣ እንደዚህ የተጋነነ እኛ እንደምናወራ አይደለም። አቅስታ ብቻ ነው እንግዲህ ያው አቅስታን ትንሽ ሆስፒታሉም ስለተዘረፈ ትንሽ አቅስታ ላይ ነው ችግር ያለው። ከዛም በኋላ ላለው ለሚ ከሌ ምናምን የምትሉት ባካቸው አተዋስ አሁን ከዚህ ከመቅድና በኩል ተንታ ላይ እያደረሱ ጉዳት የለም። ግን በዛ ነው ያለፉት። ያው ምንም ማድረግ አይቻልም ማለት ነው። ቢሆንም ደግሞ ዱዓ ከማድረግ እኛ አቅም ሆነ ቅቦ የለም። ለምንድን ነው እኛ እዚህ ያለ በጭንቀት ከዛ እነሱ ካሉበት ሌላ እነዚህ ሆነን የምንጨነቀው ነው በጣም የሚጎደው ማለት ነው። መጨነቅ እሺ ግድ ነው፣ ይጨነቃል የሰው ልጅ። ግን ለምንድን ነው እናንተ ዝም ብላችሁ ውጭ ተቀምጣችሁ ጥሩ ቦታ ላይ ተቀምጣችሁ ቀዝቃዛ እየጠጣችሁ የሚመች ፍራሽ ላይ እየተኛችሁ ለምንድን ነው ውጭ ሆናችሁ የምታበጣበጡት? ኧረ እንኖርበት እና በያላችሁበት ውድ እህቶቼ በየትኛውም ዓለም ያላችሁ እህትና ወንድሞቼ አብሽሩ፣ ዱዓ አድርጉ። ከዱዓ ውጭ የሚሆን ነገር የለም። ምክንያቱም ይሄ ነገር ከላይ የወረደ ከረብል ዓለሚን የመጣ ነው። ከየትም አይደለም፣ ሰው የፈጠረው አይደለም። እኛን ኢትዮጵያን የሚወጉት ራሱ ኢትዮጵያ ወለደቻቸው ኢትዮጵያ ያፈራቻቸው ናቸው። እና እንግዲህ ይሄ መጀመሪያ ስለተቀደረ መጀመሪያኛ ሳንወለድ በፊት የተጻፈ ጽሁፍ ስለሆነ ብቻ ነው። እና ደግሞ ፊቱንም ሊመልስልን ጥሩ ቀን ሊመጣ ይችላል። ግን ለትዝብቱም ለሁሉም እንዲሁ ለእናንተ ለህሊናቸውም የሰው ሞት አያስደስታችሁ። ማንኛውም ቢሞት አትደሰቱ። ይልቁንስ ማድረግ ያለብን የምንችለውን ከሞት የተረፉትን ከመፈናቀል የተረፉ ወገኖች ታሉን እነሱን ማበረታታ፣ እንዲሁም እኛ ከወዲሁ ሆነን በቃ ለእነሱ የሆነ ጥሩ ሞራል እንድንሆናቸው ቀልብያችንን አረጋግተን እየሰራን ዱዓ እያደረግን መኖር ነው ያለብን። ተፈለጠ፣ ተቆረጠ፣ ተወገረ አትበሉ። ትክክለኛ መረጃ እስካሁን እየወጣ አይደለም፣ ግን እንደዚህ አልፎ አልፎ ስልክ ሲሰራ የተወሰነ መረጃው እየደረሰ ነው። ስለዚህ እንደምንም ብለን ከቤተሰብ ብንሰማ ይሻላል፣ ሁሉንም ነገር ማለት ነው። እና አሁን ወግድ ላይ ደግሞ አንድ ልነግራቸው የምችለው ወግድ ላይ ምንም አይነት ነገር የለም። እንደውም እኛ እንደዚህ ሆነን እንደምንሰማው እነሱ እየሰሙ አይደለም፣ ምንም ነገር የለም። ወግድ ረብሻ አለ፣ ለሚር ረብሻ አለ፣ የለም፣ ምንም ነገር የለም። ተንታጅበር ቱለውለ ጭሮና ጊንባ አቅስታ ላይ ያው እንግዲህ የተወሰነ ያው ተዘርፏል። እንግዲህ ምንም ማድረግ አይቻልም። አላህ ያሉትንም እንግዲህ መጨረሻቸውን ያሳምርላቸው ነው። እንግዲህ ምና ትክክለኛ መረጃ እዛ ካለ ሰው እንደምንም ብለን ስልካቸውን እየደወልን ብንሰማ። ሲቀጥል ደግሞ ግድ ሆናችሁ ለመደወል የምትፈልጉ ከዚህ ብዙም ያው እየወጣ አይደለም፣ ከወዲያ ግን ሳቃ ሽምብራ አፋፍ ላይ ሆኖ ይሰራል ማለት ነው። እነሱ ወደዚህ የሚሞክሩላችሁ ከሆነ እናንተ ጋር ደግሞ አጋጣሚ እንደ አጋጣሚ ታገኛቸዋላችሁ። ስልካቸው ክፍት ተሆነና መብራት ካለው ማለት ነው። ያው መብራትም ችግር ስለሆነ ነው እንግዲህ ታገሱ፣ ዱዓ አድርጉ ከልባቸው። ክርስቲያኖቹ፣ ሙስሊሞች ማንንም አይለይም። አሁን በሁላችንም ላይ ነው የመጣውና ከልባችን ልንጸልይ ከልባችን ዱዓ ልናደርግ ይገባል። እናቶቻችን እንድናገኛቸው ዱዓ አድርጉ። ወተን እንዲያንቀር የሰው ሀገር የሰው ነው፣ ለስራ ነው የወጣ ነው።
የስደተኞች አምላክ የሆነው ደግሞ በሰላም እንደመጣን በሰላም እንድንመለስ የሰው ልጅ ማግኘት ማጣት እደግ ያለው ተጭቃ ውደቅ ያለው ተገደል ነው ይባላል። እና እደጉታለን እናድጋለን፣ ነገም ዛሬም ከነገ ወዲያም። ውደቁታለን ደግሞ መውደቃችን አይቀርም፣ ሺህ ዓመት ምንሰራም። እና የሰው ልጅ እድሜ ልኩን ቢንገላታም አንተ አያልፍለም ከተባለ አያልፍለትም፣ ያልፍለታል ከተባለ ደግሞ በትንሽ ቀን በትንሽ ጊዜ ይቀይራል ማለት ነው። እኛም ያው በየትኛውም ስደት ዓለም ያለ ነው፣ በተለይ ከስራ ጋር ከመዳሞች ጭቅጭቅ ጋር በአሁኑ ሰዓት ብዙ ነገር አለና እንደገና ሀገራችን እንደዚህ አይነት ወጥመድ ውስጥ ስትገባ በጣም ነው የሚያሳዝነው። እንደ ልባችን እንኳን አገኘንም አጣንም እንዲያንገባ ይሄ ነገር ተፈጠረ። እንግዲህ ከፈጣሪ የመጣ ስለሆነ ሁሉንም ነገር አልሐምዱሊላህ ብሎ መቀበል ነው። ሌላ ቅወም ሆነ አቅም የለንም ማለት ነው። ደግሞ እስበሳችን ልንዋደድ ይገባል፣ አንድ ልንሆን ይገባል። ለሀገራችን እንግዲህ ለተሰደዱብንም ወገኖቻችን በየቦታው ላሉት ያስፈልጋቸዋል። ተመልሶ መሆን ሲቋቋም ምን ሲል በጣም ትንሽ ከበድ ይላል። ግን ዋናው ነገር መቼም በህይወት እንደመኖር ከባድ ነገር የለም። ዋናው ነገር በህይወት መኖራቸው ነው። በህይወት ያሉትን መላ ተመጥፎ ነገር ሁሉ ይጠብቃቸው፣ በየሄዱበት ሁሉ አላህ ይከተላቸው። እኛንም ደግሞ እዚህ አላህ ያበርታን። ዋናው ነገር እዚህ ያለነውን ደግሞ ከምንም በላይ ወላሂ ከስራ ጋር ለቅሶ፣ ሀሳብ፣ ጭንቀት በሁላችንም ላይ ያለ ስለሆነ ለሁላችንም ዱአ እንደራረግ አላህ ያበርታቸው። እህቶቼ ሀገራችን ኢትዮጵያንም ወደ ድሮ ሰላሟ ይመልስልን። ሸይጣን እናንሳለን። ሸይጣን ያው ሰው ተመስሎ ገብቶ እንግዲህ እንደዚህ አድርጎ አበጣበጠ። የመጨረሻውን አላህ ያሳምረው ነው የሚባለው። ዱአ አድርጉ፣ ከልባቸው ጸልዩ ለሀገራቸው። ስራ እየሰራን እያለን ምስትክበር እና ብዛ አስተክብርላ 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 እንበል፣ ወንጀላችን እንዲታበስልን ማለት ነው። ማለት የወንጀላችን ብዛት ነው እዚህ ደረጃ ያደረሰን። እንግዲህ እንደሚታወቀው ኮሮና መጣ። በኮሮናም እኛ ያቸው ልባችን እንደደረቀ ስለሆነ አልተመለስንም። የባሰ ነገር ደግሞ ተጋደሉ የሚል ደግሞ ከራሱ አወረደ ማለት ነው። ምንም የሚቸግረው ጌታ ግን ይህንን ማንሳት ይችላል። እኛ ጥሩ ተሆን እኛ ደግሞ ራሳችንን ታስተካክለን ይህንን በላ ሊያነሳለን ስለሚችል በዱአ የማይጋረድ ነገር ስለሌለ ዱአ አድርጉ። አትመቀኛኙ፣ ራስ ወዳድ አትሆኑ። የሰራ ነው በረካ የሚሆነው ሀላል ነገር ጥሩ ነገር ስንሰራ ነው። የሰው ስታገበሰበስን የሰው ምንቀማ ከሆነ አናድግምም እንወድቃለን። ስለዚህ ሁላችንም ለሀገራችን